ኩልነትን ለመስበክ ወደር የለውም በተባለለት የስፖርቱ ሜዳ እነርሱ ግን ዘመናትን ተዘንግተው ኖረዋል። ከልበ ሙሉነታቸው ይልቅ አካለ ስንኩልነታቸው ከበሳላምሯቸው ይልቅ የጡንቻቸው መዛል ላይ አትኩሮታቸውን ያደረጉ ሁሉ በአንደበታቸው ኩልነትን በገቢራቸው ደግሞ አድሎን ሰባኪ ነበሩ። አሁንም እንዲያው ናቸው። ልውጣታቸውም በቁጥሮች የተደበቀ ነው። ነገሩን እንደ ሀገር ሲያዩትም ፍየል ወዲያ ቀዝምዝም ወዲህ እንዲሉ ነው። ኦሎምፒክ ውድድር መርሆች መካከል ተጠቃሾቹ ሰባዊነትን ማጉላትና አድሎን ማስወገድ ቢሆኑም የአካል ጉዳተኞችን ተሳታፊነት ለማረጋገጥ የቻለ ገና አልነበረም። ምንም እንኳን የኦሎምፒክ ጨዋታዎች መርህ ጠቅሟቸው በግዙፍ ውድድር የመታየት እድል ማግኘት ባይችሉም ከኦሎምፒኩ ጅማሬ የቀደሙ ግለሰቦች በፈረንጆቹ 1888 በርሊን ላይ መስማትና መናገር ለተሳናቸው የስፖርት ክለብ መመስረት ችለው ነበር። ያም ሆኖ ነገሮች መስመር መያዝ የጀመሩት ከሁለተኛው ዓለም ጦርነት መጠናቀቅ በኋላ ነበር። ወልደታቸውን በቀድሞዋ የጀርመን ባሁኗ የፖላንድ ግዛት ቶጄክ ያደረጉትና የጀርመንና እንግሊዝን ጥምር ዜግነት የተላበሱት ሰር ሉድዊግ ጉትማን አሁናዊው የአካል ጉዳተኞች ኦሎምፒክ ወይም ፓራ ኦሎምፒክ ይጀመር ዘንድ ትልቁን እርምጃ መራመድ ቻሉ። በ1944 ሰር ሉድዊግ የብሪቲሽ መንግስት የአከርካሪ አጥንት ስብራት ለደረሰባቸው የሁለተኛ ዓለም ጦርነት ተዋጊ ወታደሮች ማዕከል ይከፍት ዘንድ ያቀረቡት ጥያቄ በስቶክ ማንደቫይል ሆስፒታል እንዲተገበር ፍቃድ ሲሰጣቸው ለታካሚዎቻቸው ስፖርታዊ እንቅስቃሴዎችን ያለማመዱበት ጀመሩ። በሂደቱም ውድድር አደረጉት። እንግዲህ በዚያን ጊዜ የስቶክ ማንደቫይል የተሰኘው ጨዋታ አሁን አድጎና ጎልብቶ 1960 ሮም ኦሎምፒክ ላይ ራሱን በፓራ ኦሎምፒክ ስያሜ ከዓለም ጋር አስተዋወቀ። ከ61 ዓመታት በፊት 400 ተወዳዳሪዎችን በመያዝ በይፋ ጉዞውን የጀመረው ፓራሊምፒክ ውድድር አሁን ላይ 4400 ተወዳዳሪዎችን ከ20 ከሚልቁ የውድድር አይነቶች ጋር ይዞ ቢመጣም የኩልነት ጥያቄን ከጥቂቶች በቀር የመለሰ እንደሌለ የዘርፉ ተሟጋቾች ያነሳሉ። ለንጽጽርም ኦሎምፒክ የሚሰጠውን ትኩረት ከፓራሊምፒክ ጋር ያስተያያሉ። የአካል ጉዳተኞች ስፖርታዊ ውድድር መኖሩ አካታችነትን እንዲሁም ሚዛናዊነትና እኩልነትን የማስፈን እድሉ ሰፊ ያደርጋል ተብሎ ቢጠበቅም የሆነው ግን በተቃራኒው ነው። ከ2012 የለንደን ኦሎምፒክ አስቀድሞ በነበረው ጊዜ ለፓራሊምፒክ የተሰጠው ትኩረት አነስተኛ ሲሆን ከማህበረሰቡ ከፍተኛ የሆነ የግንዛቤ ጥረት ጎን ለጎን ሀገራት ለፓራሊምፒክ ተወዳዳሪዎቻቸው የሚመድቡት ያነሰ በጀት የችግሩ ዋነኛ መንስኤዎች ነበሩ። ችግሩን ለመቀነስ ፈርቀዳጅ የነበረችው ብሪታንያ በጠቅላይ ሚኒስትር ዴቪድ ካሜሮን ላይ የሚደርሰውን ትችትም ለመቀነስ ጭምር እንዲረዳት የ2012ቱን የፓራሊምፒክ ውድድር ለጥቅሟ አውላዋለች። ብሪታንያ በጊዜው 1.2 ሚሊዮን ዶላር ፈሰስ በማድረግ በፓራኦሎምፒክ ውድድር ላይ ብቻ የሚሳተፉ የሚዲያ ባለሙያዎችን ያሰለጠነች ሲሆን በዚህም ስኬታማ በመሆን ከብሪታንያ ህዝብ 2/3 የሚሆነው ማለትም 40 ሚሊዮኑ በቴሌቪዥን መስኮት ሲመለከተው፣ በዓለም አቀፍ ደረጃ ደግሞ 3.8 ቢሊዮን የሚሆነው ተመልካች የፓራኦሎምፒክ ውድድርን መመልከት ችሏል። ለዚያም ነው የተባበሩት መንግስታት ድርጅት ብሪታንያ ግዙፍ ስራ መስራቷን በመጥቀስ ለዴቪድ ካሜሮን መንግስት ምስጋናን ያደረሱት። ከህዝቡ መካከል ከ14ቱ ሚስተር ዴቪድ ካሜሮንን የኩልነት ጥያቄ በማንሳት ይቃወማቸው የነበረ ቢሆንም እሳቸው ግን በፓራሊምፒክ ስኬታቸው የህዝቡን ጉርምርምታ በጭብጨባ መቀየር ቻሉ። ይሄኔ ነው ሀገራት ለፓራሊምፒክ ስፖርት ተወዳዳሪዎቻቸው ትኩረት መስጠትን የጀመሩት። ውድድሩ ለ3.8 ቢሊዮን ህዝብ እንዲደርስ መደረጉ ማህበረሰቡ ላይ ተጋረደውን ጥቁር ዳመና ያጠራ ሲሆን አካል ጉዳተኞች እንችላለን የሚለው መፈክራቸው ልክ ነው ወደሚል ድምዳሜም ያመጣ ነበር። የብሪታንያ ተግባር ብዙሃንን ሲያነቃ ፕሬዝዳንት ዴልማ ሩሴፍ ከብራዚል ደግሞ ለአካል ጉዳተኞች የሚመደበውን አመታዊ በጀት ከ26 ሚሊዮን ዶላር ወደ 49 ሚሊዮን ዶላር ከፍ ማድረግ ቻሉ። በዚህም ሳይገቱ 170 ሀገራት በ4350 ተወዳዳሪዎቻቸው የተወከሉበት 22 የስፖርት አይነቶች የነበሩበት ለ125 ሀገራት የቀጥታ ስርጭት ሽፋን የተሰጠበት 2000 የሚደርሱ ጋዜጠኞች ሁነቱን የዘገቡበት እንዲሁም በጠቅላላው 4 ቢሊዮን ህዝብ በዓለም አቀፍ ደረጃ የተመለከተውን ሪከርድ ሰባሪ የፓራሊምፒክ ውድድር በመድራቸው በማዘጋጀት አጀብ አሰኙ። አዎ አካል ጉዳተኞች ትኩረት እንጂ አቅም አላጡም የሚለው ሳቤም በተግባር ይታይ ጀመር። የብዙሃን ህይወትም ተቀየረ። ቻይና፣ ታላቋ ብሪታንያ፣ ራሽያ ለፓራሊምፒክ ተወዳዳሪዎቻቸው በሰጡት ትኩረት ሙሉ ለሙሉ ባይሆን እንኳን ስለ እኩልነት ግማሽ መንገድ የተጓዙ አሰኝቷቸዋል። በአንጻሩ እኩልነትን ሰባኪ ተደርጋ የምትሳለዋ ዩናይትድ ስቴትስ ኦፍ አሜሪካ ውድድሮችን እንኳን የቀጥታ ስርጭት ሽፋን ባለመስጠቷ ከፍተኛ ትችትን አስተናግዳለች። ትችቱን ለመቀነስ እንዲረዳት የበጀት ጭማሪ ያደረገችው ለላህያሏ አሜሪካ በፓራሊምፒክ ውድድሮች ወርቅ ለሚያመጡ ተወዳዳሪዎች 37500 ዶላር፣ ብርና ነሐስ ለሚያመጡ ደግሞ ለእያንዳንዳቸው 22500 እና 15000 ዶላር ጉርሻ በማዘጋጀትም የተወዳዳሪዎችን ቁጥር ከፍ ማድረግ ችላለች።
እንደ አውስትራሊያ ያሉ ሀገራት ለቶኪዮ ፓራሊምፒክ እስከ 115 ሚሊዮን ዶላር ድረስ በጀት ሲመደቡ 2016 ላይ 70 ሚሊዮን ዶላር በመመደብ የ43% የበጀት እድገት አሳይታ የነበረችው ብሪታንያ ለቀጣዮቹ 3 አመታት ብቻ የሚውል 352 ሚሊዮን ዶላር አጽድቃለች። እነዚህ ቁጥሮችም በሂደት ለአካል ጉዳተኞች እየተሰጠ ያለውን ትኩረት ተቋሚ ናቸው። ያም ሆኖ አሁንም ከሰንዴው መሃል እንክርዳድ አልጠፋም። ሀገራችን ኢትዮጵያን ጨምሮ በማደግ ላይ የሚገኙ ሀገራት አሁንም ለፓራሊምፒክ ስፖርት የሚሰጡት ትኩረት እጅጉን አናሳ እንደሆነ እየተመለከተን እንገኛለን። ለፓራሊምፒክ ውድድር ትኩረት ባለመሰጠቱ ምክንያት ስፖርተኞች የሚለማመዱትና የሚወዳደሩት በማጋገሚያ ዊልቸር ሲሆን ሰው ሰራሽ እግሮችና እጆች ጥቅም ላይ አልዋሉም። የስፖርተኞችን የጉዳት ደረጃ የሚለይ መሳሪያም የለም። እንደ ሀገር የሚበጀተው የበጀት ድጎማም አናሳ ሆኖ ታይቷል። በቶኪዮ ኦሎምፒክ የተሳተፈው የኢትዮጵያ ልዑክ ቡድን እስከ 256 ሚሊዮን ብር የተበጀተለት ሲሆን የፓራሊምፒክ ቡድኑ ግን የአጋር ድርጅቶችን የእርዳታ እጅ ጠባቂ ነበር። እንደ ናሚቢያ ያሉ ሀገራት ለውድድር ሲዘጋጁ በቀጣዮቹ 4 አመታት ብቻ ለፓራሊምፒክ ስፖርት የሚመደቡትን በጀት በ500 እጥፍ ለማሳደግ እየሰሩ ሲገኙ፣ እንደ ጋና ያሉ ሀገራት ደግሞ የዓለም አቀፉን የፓራሊምፒክ ኮሚቴ የገንዘብ ድጎማ ጠይቀዋል። የሆነው ሆኖ 2008 ቤጂንግ ኦሎምፒክ ጋር እስኪደርስ ድረስ በቸልታ ይታየ የነበረው የፓራሊምፒክ ውድድር አሁን የተሳታፊዎችንና የውድድር አይነቶችን ቁጥር ከፍ ያደረገ ከፍተኛ ኢንቨስትመንት እየወጣበት የማህበረሰቡን ግንዛቤም እየቀየረ ቶኪዮ ላይ ደርሷል። ሙሉ ለሙሉ ባይባልም በአንደበታቸው ተስፈኛ በተግባራቸው ጨለምተኛ የነበሩ የሀገራት መሪዎችም ከአካል ይልቅ ልበ ሙሉነትን እንዲሁም የስነ ልቦና ጥንካሬን መታዘብ ከጀመሩ ሰንብተዋል። እሰየው ነው። ማን ያውቃል የኦስካር ፒስቴሬስ ጸበል አግኝቷቸውም ይሆናል።